ከተታዮች አሁን ወንድሞች ሶስት ወንድሞች ባጠገቤ ይገኛሉ። ይሄ ልጅ ወንድሜ ማነው ስሙ? ደጀኔ ይባላል። ደጀኔ ማ? ደጀኔ? ደጀኔ አለሙ። ደጀኔ አለሙ ይባላል። ምገርማችሁ ነገር አንተስ ወንድሜ? ገረሙ ታዬ ይባላል። ይሄ ደግሞ ሙሉቀን ማ? ሙሉቀን ዳኜ። እስኪ ኡስታዝ ካሚል እነዚህ አሁን ወደ እስላም ለመግባት የመጡ እኛ ሳንጠራቸው አቀባበላችን እንደዛ ደካማ በሆነበት ሁኔታ ላይ ሆነን ምንም ነገር ሳናደርግላቸው ሀዲያ እንኳን ሳናበረክትላቸው ለነዚህ ወንድሞች የምታስተላልፈው አቀባበላችን እንዴት ይመስል? እስኪ ለውድ ፔጃችን ተከታታዮች መልእክት የሆነን ዘንድ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። እርግጥ እንዳልከው ከነዚህ ከሶስት ወንድሞቻችን በፊት አሁን ከቤት ደቂቃዎች በፊት ሰባት ሰዎች ሻሃዳ ይዘዋል። እዚህ መድረክ ላይ ሻሃዳ ይዘዋል። እዚህ ደግሞ አሁን ሻሃዳ ልናስይዛቸው ነው። እንዳልከው ከኛ በኩል ምንም ጥረት ኖሮ ሳይሆን ዲነል እስላም በራሱ ምን ያክል ሰዎች ወደ ራሱ እንደሚጠራ እየጠራ ያለ ራሱ አሁን እነዚህ ሰዎች ልጅ ጠይቃቸው ማንም ጠርቷቸው ጋር ማንም ምን አበርክተህ አንተ ለአንድ ቀን መፋቂያ ስትለዋልሽን መፋቂያ ብለሽ ክርስቲያን እስላም እንዲሰልም ሳ አይደለም ርጓት ደርሰሽለታል። አንቺ አንተ ወን ጎረቤት ያ አክላቃችን ሰውነች ነበር ከመጡስ በኋላ ከመጡ በኋላ ይሄን ያክል እንዴት ነው የሚሆነው? እንዴት እናስተውል? ይደላል ነው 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 ነው